እሺ ሌላኛው ምንድን ነች? ስለ ኦርጋኒክ ኮምፓውንድ ስናወራ ማለት ነው ካርቦሃይድሬት እና ሊፒድን ካየነ ምንድን ነች ያለችኛዋ? ሌላኛዋ ፕሮቲን ነች። ስለዚህ ስለ ፕሮቲን ስለማውን ፕሮቲን ልክ እንደሌሎች ማለት ነው ከካርቦሃይድሬት እና ኦክሲጅን የተፈጠረ እነዚህን ኤሌመንቶች ሲይዝ ከነዚያ በተጨማሪ ማንና ማን ይጨምራል? ናይትሮጅን እና ሰልፈር ማለት ነው እንደ ተጨማሪ ይጠቀምባቸው ማለት ነው። ይሄ ፕሮቲን ወይም እንደ ተጨማሪ ይይዛቸዋል። ስለዚህ እነዚህ ፕሮቲኖች ማለት ነው አር ሜድ አፕ ኦፍ 10 ኤሌመንትስ ኦፍ ዲፈረንት ታይፕ ኦፍ አሚኖ አሲድ። እነዚህ ፕሮቲኖች ከምንድን የተሰሩት ማለት ነው? ከአሚኖ አሲዶች ነው ማለት ነው ሊሆኑ። ስለዚህ እሱ ነው ፈንክሽን ላይ የፕሮቲን ፈንክሽን ላይ ስንመጣ መጽሐፋችሁ እንደ ዝርዝር አድርጎ ደስ በሚል መልኩ አስቀምጣችኋል። ያው እዛ ጋር ማንበብ ትንሽ እሺ በቃ ብቻ በዚህ መልኩ አስቀምጣችኋል። ለመጀመሪያ ምንድነው ስትራክቸር ኦፍ ፕላዝማ ሜምብሬን አንድ የፕላዝማ ሜምብሬን ስትራክቸር ማለት ነው ቢውልት ለማድረግ ወይም ደግሞ ለመስራት ያስፈልጋሉ። ሌላኛው ዘ ኢሚኑ ሲስተሞች ማለት ነው ምንድናቸው? ፕሮቲኖች ናቸው። አንቲጂን እና አንቲቦዲ የምንላቸው ማለት ነው እነዚህ ፕሮቲኖች ናቸው። እንደገና በተጨማሪ ዘ ኮንትሮል ኦፍ ሜታቦሊዝም ባይ በኤንዛይሞች ማለት ነው ፋንክሽናቸውን ነው እያወራን ያለ ነው። እሺ አንደኛው ለፕላዝማ ሜምብሬን እንደ ምን ስትራክቸር ሆኖ ያገለግላል። ሌላኛው አንቲጂን እና አንቲቦዲ ሆኖ ለኢሚዩን ሲስተም ማለት ነው ሌላ ፈንክሽን ይሰጣሉ። ከዛ በተጨማሪ ደግሞ ሜታቦሊዝም ሪአክሽን ማለት ነው በኤንዛይሞች ምን ያደርጋሉ? ይቆጣጠራሉ። ስለዚህ ኦል ኤንዛይሞች ምንድናቸው? ሁሉም ኤንዛይሞች ሪቨርሱ አይደለም። ሁሉም ኤንዛይሞች ፕሮቲኖች ናቸው። ሁሉም ፕሮቲኖች ግን ኤንዛይሞች ናቸው አይደለም። እሺ ሁሉም ኤንዛይሞች ግን ምንድናቸው? ፕሮቲኖች ናቸው ነው። ስለዚህ ዘ ስትራክቸር ኦፍ ሌላኛው ክሮሞዞም ማለት ነው የክሮሞዞም ስትራክቸር ለመስራት እንጠቀምበታለን። ለምሳሌ ዲኤንኤ ኢዝ ኤ ዋንድ አራውንድ ሞለኪውል ኦፍ ኤ ፕሮቲን ሂስቶን ቱ ፎርም ክሮሞዞም። የፕሮቲን ሂስቶን አለ። ለምሳሌ ይሄ ሂስቶን ነው ብለን እንሰብ ዲኤንኤ ማለት ነው እንዲህ ይጠመጠምበታል። ስለዚህ ይሄ ዲኤንኤ ማለት ነው ሂስቶን ላይ ሲጠመጠም ምን ይፈጥርልናል? ክሮሞዞምን ይፈጥርልናል ማለት ነው። ክሮሞዞምን ይፈጥርልናል። ሌላኛው ዘያር ኢሴንሻል ኤሌመንት ኢን ዲኤንኤ ሪፕሊኬሽን ዲኤንኤ ማለት ነው ሪፕሊኬት ለማድረግ እንጠቀምበታለን። ሪፕሊኬት ማለት ለማባዛት ወይም ደግሞ ለመከፋፈል እንደዚህ ብዙ ለማድረግ ማለት ነው እንጠቀምባቸዋለን። እነዚህ ወይም ደግሞ ፈንክሽናቸው አንዱ ዲኤንኤን ሪፕሊኬት ለማድረግ ነው። ኦኬ እሱ ከሆነ ኦል አሚኖ አሲድ ሞለኪውላር ቢልድ አራውንድ ኤ ካርበን አተም ይላል። ሁሉም አሚኖ አሲዶች ማለት ነው በካርበን አተም ዙሪያ የተሰሩት ይሄ አልፋ ካርበን የምንለው ማለት ነው። ትዊች ኢዝ እና ይሄ አልፋ ካርበን ማለት ነው ከምንድነው አታችድ የሆነው ሃይድሮጅን አተም አሚኖ ግሩፕ እቺ ኤንኤች ነች NH2 ካርቦክሳይል ግሩፕ ሲኦኤች አር ግሩፕ ወይም ደግሞ ከነዚህ ከሲኦኤች ከኤንኤች ውጭ ያሉ ሌሎች አተሞች ማለት ነው አር ግሩፕ ይባላሉ። እነዚህ ነገሮች ይዝናል ምን ማለት ነው? ሁሉም አሚኖ አሲዶች ማለት ነው አልፋ ካርበን አተም ላይ ምን የሆኑ ናቸው? ቢውልት የሆኑ ናቸው። ስለዚህ እሱ ከሆነ ይሄ አልፋ ካርበን አተም ማለት ነው ከሃይድሮጅን አተም አተም ከአሚኖ አሲድ ግሩፕ እነዚህ እዚህ የዘረዘርኳቸው አይደለ ከነዚህ ምን የሆነ ነው አታችድ የሆነ ነው። ይሄ አታችድ የሆነ ነው የካርበን አተም እና አልፋ ካርበን ነው ወይም ደግሞ እነዚህ ከዚህ ጋር አታችድ የሆኑ ናቸው ብላችሁ ገልብጣችሁ ያዙ። ቱ አሚኖ አሲድስ ካን ቢ ጆይንድ ቱጌዘር ባይ ኮንደንሴሽን። ያው ኮንደንሴሽን እስከ መጨረሻው ድረስ የምንጠቀምበት ነው ብለናል። ሁለት እና እዛ በላይ ያሉ አሚኖ አሲዶች ማለት ነው በኮንደንሴሽን ሪአክሽን ማለት ነው ኮምባይን ይደረጉና ማን ይሰጡናል? ዳይፔፕታይድን ለመፍጠር ያገለግሉናል ይለናል። ወይም ደግሞ ፕሮቲን በሌላ አባባል ተውት ይሆናል። ስለዚህ እነዚህ አሚኖ አሲድ እና የፔፕታይድ ቼይን በፔፕታይድ ቼይን ውስጥ ያሉት አሚኖ አሲዶች ማለት በምንድን ነው ኮኔክት የሆነ በፔፕታይድ ቦንድ ነው። አሁን ካርቦሃይድሬት ላይ በኮንደንሴሽን ሪአክሽን እዛ እያንዳንዱ እያንዳንዱን ካርቦሃይድሬት ወይም ደግሞ ሞኖሳካራይድ እርስ በርሱ ኮኔክት የሚሆኑት በምንድን ነው ብለናል? ፋቲ አሲድ ሊፒድ ላይም በምንድን ነው የሚያያዙት ብለናል። እዚህኛው ደግሞ በምንድን ነው
ማን ነው? ፔፕታይድ በዚህ ማለት ነው። እያንዳንዱ አሚኖ አሲዶች ማለት ነው እርስ በርሳቸው ኮኔክት የሚሆኑት በምንድን ነው? በፔፕታይድ ቦንድ ነው ባጭሩ። እሺ በፔፕታይድ ቦንድ ነው። ስለዚህ የሁሉንም ተናግሬያለሁ። የካርቦሃይድሬትንም የፔፕታይድ ማን ነው ሊፒድንም እንደገና ደግሞ የዚህ ያሁኑንም የፕሮቲንንም ይሄው የፕሮቲን ምንድን ናቸው? እያንዳንዶቹ አሚኖ አሲዶች ማለት ነው ቢልዲንግ ብሎክ ኦፍ ፕሮቲን ምንድን ናቸው? አሚኖ አሲዶች ናቸው አይደል እንዴ? እነዚህ አሚኖ አሲዶች እርስ በርሳቸው በምን ይያዛሉ? በፔፕታይድ ቦንድ። እሺ ስለዚህ እዚያ ፔፕታይድ ቦንድ is a bond which hold the two amino acids together ይላል። ኦኬ እዚህ ጋር የነገርኳችሁ ነገር ስለሆነ እና የፔፕታይድ ቦንድ ማለት ነው ሁለት አሚኖ አሲዶችን ኮኔክት አድርጎ ይይዝልናል። ኦኬ ስለዚህ many amino acids joined by peptide bond form a polypeptide chain ያው ይታወቃል። ይሄ this sequence of amino acids is the primary structure እና እነዚህ ብዙ አሚኖ አሲዶች ማለት ነው እንትን ራሳቸው ተያይዘው ምን ይፈጥሩልናል? ፔፕታይድ ፖሊፔፕታይድ ቼን ይፈጥሩልናል። ይሄንኛው የፕራይመሪ ስትራክቸር ኦፍ ፕሮቲን ይፈጥርልናል ማለት ነው። ፕራይመሪ ስትራክቸር ኦፍ ፕሮቲን ይሄ ከተፈጠረ በኋላ የፕራይመሪ ስትራክቸር ማለት ነው ከተፈጠረ ወይም ደግሞ ይሄ ፖሊፔፕታይድ ቼን ከተፈጠረ በኋላ ይሄ ፖሊፔፕታይድ ቼን ራሱን ማለት ነው ወደ ሰከንዳሪ ስትራክቸር ማለት ይቀይረዋል። ኦኬ ወደ ራሱ ሰከንዳሪ ስትራክቸር ይቀይራል። ስለዚህ የሰከንዳሪ ስትራክቸር ሁለት ነገሮች ይዛል። አልፋ ሄሊክስ እና ቤታ ፕሌት የሚባሉ ቤታ ፕሌት ሺት የሚባሉ ምኖችኛ ስትራክቸሮችን ይዛል። ወደ እነዚህ ወይ ወደዚህኛው ማለት ነው። ይሄ እንትን ፖሊፔፕታይድ ቼን ማለት ነው ራሱን ምን ያደርጋል? ፎልድ ያደርገዋል ወይም ደግሞ ራሱን ወደ እነዚህ ወይ ወደ አልፋ ሄሊክስ ወይም ደግሞ ወደ ቤታ ፕሌት ይቀይረዋል ማለት ነው። ስለዚህ both type of secondary structure can exist in different region of the same polypeptide chain በአንድ ፖሊፔፕታይድ ቼን ውስጥ ኦኬ በአንድ ፖሊፔፕታይድ ቼን ውስጥ ሁለቱም ማለት ነው አልፋ ሄሊክስ የምንለው ቤታ ፕሌት ሺት የምንለው ማለት ነው ሁለቱም ስትራክቸሮች በአንድ እንትን ውስጥ ሊገኙ ይችላሉ። ኦኬ ሊገኙ ይችላሉ ወይም ይገኛሉ። እሺ እሱ ከሆነ a protein molecule can also have a tertiary structure አሁን ሰከንዳሪ ሞኖመሮች ተደውደዶ ፖሊመርስ እነዚህ የፖሊፔፕታይድ ቼኑ ራሱን ፎልድ አድርጎ ሰከንዳሪ ይፈጥራል። ማንና ማን የሰከንዳሪ ቦክስ ደግሞ ማን ይይዛል ብለናል? አልፋ ሄሊክስ እና ቤታ ፕሌት ሺት የሚባሉትን ማለት ነው ብለናል አይደል? ቤታ ፕሌት ሺት ይህን አሁን ደግሞ ከዚህ በተጨማሪ ፕሮቲን ሞሌኪውል ምን ሊኖር ይችላል? ተርሸሪ ስትራክቸር ይኖራል። ስለዚህ this involves further folding of the secondary structure አሁንም ይሄን ተርሸሪ ስትራክቸር የሚፈጠረው መቼ ነው? ሰከንዳሪ ስትራክቸር ማለት ነው ፎልድ ሲሆንና ከዛ በተጨማሪ ደግሞ ኒው ቦንድ ፎርሜሽን ሲኖር ነው። ኦኬ ፎርሜሽን ኦፍ ኒው ቦንድስ ከፎልድ ይሆናል ሰከንዳሪ ከዛ በተጨማሪ ደግሞ ይሄ ፎርሜሽን ኦፍ ኒው ቦንድስ ሲኖር ማለት ተርሸሪ ስትራክቸር ይፈጠራል። ስለዚህ እዚህ ጋር ኒው ቦንድ ካለ ይሄ ኒው ቦንድ ምን ይዛል? ሞር ሃይድሮጅን ቦንዶችን ይዛል። ይሄ ኒው ቦንድ ከሰከንዳሪ ወደ ተርሸሪ ስንቀየር ይሄ ኒው ቦንድ ተጠቅመናል። ስለዚህ ይሄ ኒው ቦንድ ማለት ነው በራሱ ምን ይዛል? ተጨማሪ ሃይድሮጅን ቦንዶችን ይዛል። ይሄ ተጨማሪ ሃይድሮጅን ቦንድ በማን መካከል ነው መሰላችሁ ያለው? አር ግሩፕ ኦፍ አሚኖ አሲድ በአር ግሩፕ የአሚኖ አሲድ አር ግሩፕ ማለት በነዛ መካከል ቢቲዩን እዚህ ጋር አር ግሩፕ ቢኖር እዚህ ጋር ግሩፕ ቢኖር እዚህ ጋር ማለት ይሄ ሃይድሮጅን ቦንድ አለ ማለት ነው። እሺ ዳይሰልፋይድ ብሪጅ የሚባል ኦኬ አሁንም ይዛል ኒው ቦንድ ማለት ነው ተርሸሪ ስትራክቸር ለመስራት የተጠቀምነው። ይሄ ዳይሰልፋይድ ብሪጅ ደግሞ ዘ ቦንድ ቢትዊን አሚኖ አሲድ ኤንድ በሰልፈሩና በአሚኖ አሲድ መካከል ያለ ምንድነው ወይም ደግሞ በሁለቱ መካከል ነው የሚገኝ ይሄ ዳይሰልፋይድ ብሪጅ የምንለው ማለት ነው። ሌላኛው አዮኒክ ቦንድ ምንድነው? ኦኬ አዮኒክ ቦንድ ከሆነ የአዮኒክ ቦንድ በምንድነው? በአሚኖ አሲድ ኤንድ ፖዚቲቭሊ ኤንድ ኔጌቲቭሊ ቻርጅድ አር ግሩፕ ነው የሚገኘው። ኦኬ በፖዚቲቭ ላይ ይሄ አዮኒክ ቦንድ በፖዚቲቭሊ እና በኔጌቲቭሊ በአሚኖ አሲዱና እዛ በተጨማሪ ደግሞ አሚኖ አሲድ እዚህ ጋር አለ። አሚኖ አሲድ እዚህ ጋር ፖዚቲቭ አር ግሩፕ እና ኔጌቲቭ አር ግሩፕ አለ። በዚህ መካከል የሚገኝ አዮኒክ ቦንድ ነው ማለት ነው። ይቺ አዮኒክ ቦንድ ነች። ስለዚህ
ይሄ ኒው ቦንድ ምን ምኖችን ያካትታል? ተርሸሪ ስትራክቸር ለመስራት የምንጠቀመው ተጨማሪ ቦንድ ሶስት ነገሮችን በዋናነት ይዘና ሃይድሮጅን ቦንድ፣ ዳይ ሰልፋይድ ብሪጅ እና አዮኒክ ቦንድ። እነዚህ ሃይድሮጅን ቦንዶች በመካከል ላይ ያሉት በአር ግሩፖች መካከል በሁለት አር ግሩፖች እና በአሚኖ አሲዱ አር ግሩፕ መካከል ያለ ነው። ዳይ ሰልፋይድ ብሪጁ ደግሞ በአሚኖ አሲዱ እና በሰልፋይዱ መካከል ሲሆን አዮኒክ ቦንዱ ደግሞ በአሚኖ አሲዱ እና በምን በፖዚቲቭ ቻርጅ አር ግሩፕ እና ኔጌቲቭ ቻርጅ አር ግሩፕ መካከል የሚገኝ ቦንድ ነው። ኦኬ እሺ፣ እሱ ከሆነ ኤች ፕሮቲን ሃዝ ዩኒክ ተርሸሪ ስትራክቸር። እያንዳንዷ ፕሮቲን ማለት ነው የራሱ የሆነ ዩኒክ ተርሸሪ ስትራክቸር አለ። እስከ ሰከንዳሪ ድረስ በዚህ መልኩ ሊመጣ ይችላል። እዚህ በኋላ ግን እነዚህ ነገሮች ቼንጅ ስለሚፈጠሩ ገብቷችኋል። ከመጀመሪያው ጀምሮ ነው በእርግጥ እየተቀየረ የሚመጣው፣ ግን ሶስተኛው ላይ ሲመጣ እነዚህ ነገሮች እንዳለ ሌላ ታሪክ ውስጥ ያስገቡታል። ስለዚህ እያንዳንዱ ፕሮቲን ዩኒክ የሆነ ተርሸሪ ስትራክቸር አለ ኤንድ ሶ ዘ ዩኒክ ኮንፊግሬሽን እና የተለያየ ምንድነው ይሄ ፕሮቲን ማለት እያንዳንዱ ዩኒት ስትራክቸር ማለት ተርሸሪ ስትራክቸር ካለው እና የተለያየ ሼፕ ኮንፊግሬሽን ካለው ይሄን የራሱ ሼፕ ወይም ኮንፊግሬሽን ማለት የራሱ የሆነ አፕሊኬሽን ወይም ደግሞ ስፔሲፊክ ፈንክሽን አለው። ኦኬ የራሱ ስፔሲፊክ ፈንክሽን አለው። ኢች ፕሮቲን ሃዝ ዩኒክ ተርሸሪ ስትራክቸር። እያንዳንዱ ፕሮቲን የራሱ የሆነ ተርሸሪ ስትራክቸር አለው። እንደገና ዩኒክ የሆነም ኮንፊግሬሽን አለው። ተርሸሪ ስትራክቸር አለው፣ ዩኒክ ኮንፊግሬሽን አለው። ስለዚህ ወይም ዩኒክ ኮንፊግሬሽን ነው የሼፑ ማለት ነው። ስለዚህ ይሄ ሼፕ ወይም ደግሞ ዩኒክ ኮንፊግሬሽኑ የራሱ የሆነ ስፔሲፊክ የሆነ ፈንክሽን አለው ወይም ደግሞ ለሆነ ዓላማ የተፈጠረ ነው። ለምሳሌ እንደው እንድታስታውሱ በሚል ነው። ይህን እስቲ እንደዚህ እናድርግ። ኔቱ የለችም ብላችሁ ስዋል ይሄ አይነት ቢሆን ኢንዛይሙ ይሄ አይነት ከሆነ እስቡት። ይቺ ፓርት የምታገርገው ሼፕ የምታገርገው ለዚህ ኢንዛይም ብቻ ነው። ስፔሲፊክ አፕሊኬሽኗ ለዚህ ነው ማለት ነው። ኦኬ ልክ እንደዚህ ነው። በቃ ሼፑ የራሱ ሼፕ ማለት የራሱ ስትራክቸር አለው የተባለበት ምክንያት ይሄን ነው። እሺ ተርሸሪ ስትራክቸር ካየነ አንዳንዶቹ ደግሞ ይባስ ብለው ሌላ ሌቭል ውስጥ ያስገቡናል። ኳተርነሪ ስትራክቸር ድረስ ይሄዳሉ ማለት ነው። ለምሳሌ ሄሞግሎቢን እና ኮሊጋን የሚባለው ነገር ማለት ነው። ሶሪ እነዚህ ነገሮች ይኖራል። ይሄ ሆሞግሎቢን ታውቁታላችሁ። ኦኬ በብለድ ውስጥ ማለት ነው ኦክሲጅን ኬር ለማድረግ የምንጠቀምበት ሴል ነው። ወይም ደግሞ በቀይ ደም ስር ውስጥ ማለት ነው በአርቢሲ ውስጥ የሚገኝ ኦክሲጅን ኬሪንግ ሞለኪውል ነው። ኮላገን የምንለው ደግሞ ዘ ፋይበሬስ ፕሮቲን ፋውንዲን ማለት የኮላገስ የሚባለው በማማሎች ውስጥ የሚገኝ ሞለኪውል ነው። ኦኬ በማማሎች ውስጥ የሚገኝ ሞለኪውል ነው። ሌላኛው ፕሮቲንስ አር ክላሲፋይድ ኢንቱ ቱ ሜን ግሩፕስ በዋናነት ማለት ነው ፕሮቲኖች በሁለት ይከፈላሉ። ቤዝድ ኦን ዜር ሞለኪውላር ሼፕ ማለት ነው። ቤዝድ ኦን ዜር ሞለኪውላር ሼፕ ፕሮቲኖች ማለት ነው በዋናነት በስንት ይከፈላሉ? በሁለት ይከፈላሉ። ፋይበሬስ ፕሮቲን እና ግሎቡላር ፕሮቲን የሚባሉት ማለት ነው። ስለዚህ እነዚህ ፋይበሬስ ፕሮቲን የሚባሉት ሃዝ ተርሸሪ ስትራክቸር ተርሸሪ ስትራክቸር ዛት ሪዘምብል ኤሎንግ ስትሪንግ ኦፍ ፋይበር። እነዚህ ሁለቱ ባጭሩ ሌላውን ተውትና ሁለት ሼፕ ፕሮቲን ሁለት በዋናነት ማለት ነው ሞለኪውላር ሼፕ ቤዝድ በመሆን በሁለት ይከፈላል። ፋይበርስ ፕሮቲን እና ግሎቡላር ፕሮቲን ተብሎ በቃ አለቀ። እነዚህ ሁለቱ ምንድናቸው? ተርሸሪ ስትራክቸር ናቸው። እነዚህ ግሎቡላር ፕሮቲን ምን ይዛሉ? ኢንዛይም እና ሪሴፕተር ፕሮቲኖችን ሲይዝ፣ ይህንኛው ደግሞ ኮላገን እና ኬራቲን የሚባሉ ፕሮቲኖችን ይይዛሉ። ኦኬ ፋይበርስ ፕሮቲን ማን ይዛል? ኮላገን እና ኬራቲን የሚባሉ ፕሮቲኖችን ሲይዝ፣ ይህንኛው ግሎቡላር ፕሮቲን ደግሞ ኢንዛይሞች እና ኢንዛይሞች ግሎቡላር ፕሮቲኖች ናቸው። ኦኬ እንደገና ሪሴፕተር ፕሮቲን የሚባሉት ማለት ነው። እነዚህን ይይዛል ነው። ስለዚህ ስለ ፕሮቲን ጠቅለል ያለ ነገር ያለው ይሄ ነው። ኦኬ ስለዚህ በቀጣዩ እንገናኝ።